ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁና የተከበራችሁ ተመልካቾቻችን ከማይበር ቅዱሳን ቴሌቪዥን የሰንበት ሞያ ዜና ተዋዶን ይዤ ቀርቤያለሁ። ከዜናዎቹ ጋር ዲያቆን መኮንን ማነኝ። አብራችሁን ቆዩ። ቅዱስ ፓትርያርኩ የሐመር ብሔረሰብ ተወካይ አባላትን በጽህፈት ቤታቸው ተቀብሎ አነጋገሩ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደቡብ ኦሞ ሀገረ ስብከት የሐመር ብሔረሰብ ተወካዮች ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ዘንድ ቀርበው ቡራኬ ተቀብለዋል። የብሔረሰቡ አባላት ወደ አዲስ አበባ የመጡት ከቅዱስነታቸው ቡራኬ ለመቀበል በደቡብ ኦሞ ሀገረ ስብከት ያለችውን ቤተ ክርስቲያን በተለያየ ደረጃ እየረዱ የሚገኙ ምዕመናንን በአካል ለማመስገን እንዲሁም በቅርቡ ተጠናቆ የሚመረቀውን የቡስካ ቅዱስ አቡነ ሙሴ ጸሊም ገዳምን አስመልክቶ የብሔረሰቡ አባላት ስለ ገዳማት ያላቸውን ግንዛቤ ለማስፋት ልዑካኑ በደብረ ሊባኖስ አቡነ ተክለ ሃይማኖት ገዳምን፣ መስቀለ ዙናን ገዳምን፣ እንጦጦ ሐመርን ውስጥ ቅድስት ኪዳነ ምሕረት ቤተክርስቲያንን ተሳልመው በረከትን አግኝተዋል። በተጨማሪም በማይደር ሰባት ቅድስት ልደታ ለማርያምና ደብረ መድኃኒት መድኃኔዓለም ቤተክርስቲያን እንዲሁም በገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ተገኝተው ስርዓተ ጸሎት አድርሰዋል። ብፁዕ ወቅዱስ አቡነ ማትያስ የብሔረሰብ ተወካዮችን ባርከው ከዚህ ቀደም በሀገረ ስብከቱ ሐዋርያ ጉዞ ማድረጋቸውን በማስታወስ የመጣችሁት ወደ ቤታችሁ ነው በማለት የእንኳን ደህና መጣችሁ ንግግር አድርገዋል። የሐመር ሽማግሌዎችም ቅዱስነታቸው ዘንድ ቀርበው ቡራኬ መቀበላቸው የፈጠረባቸውን ደስታ በከፍተኛ ስሜት ገልጸዋል። በዕለቱ ብፁዕ አቡነ ፊልጶስ የቅዱስ ሥላሴ ዩኒቨርሲቲ ፕሬዚዳንት የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ ተገኝተው በሐመር ስላሉ ኦርቶዶክሳውያንና ቤተክርስቲያን ለቅዱስነታቸው ገለጻ አድርገዋል። የብሔረሰቡ አባላት ቤተክርስቲያኗ ከመንፈሳዊ አገልግሎት በተጨማሪ በልማቱ ዘርፍ በንጹህ መጠጥ ውሃና በትምህርትና በጤና መስክ እንድትሳተፍ የጠየቁ ሲሆን ቅዱስነታቸውም ከክፍሉ ሊቀ ጳጳስ ጋር በመሆን ጥያቄውን ለቅዱስ ሲኖዶስ እንደሚያቀርቡም ቃል ገብተዋል። ዘገባው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙኃን መገናኛ ድርጅት ነው። ብፁዕ ዶክተር አቡነ አረጋዊ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤትና የውጭ ጉዳይ መምሪያ ኃላፊ የድሬዳዋና የጅቡቲ አህጉረ ስብከት ሊቀ ጳጳስ በጅቡቲ የሚገኙትን የሩሲያ አምባሳደር ሚካኤል ኮሎቫኖቭ ጅቡቲ በሚገኘው ጽሕፈት ቤታቸው ተቀብሎ አነጋገሩ። ብፁዕነታቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በሩሲያ መካከል ባለው ረጅም ዘመናት ያስቆጠረ የሁለትዮሽ ግንኙነት ዙሪያ ምክክር ማድረጋቸው ዘገባው ያመለክታል። ዘገባው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ነው። ዓለም አቀፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን መድረክ ድምጻችን ለቤተክርስቲያናችን በሚል መሪ ቃል የምዕመናን ጉባኤ አካሄደ። ጉባኤው በቀጣዩ ምርጫ የምዕመናን ድርሻ ምን መሆን አለበት በሚሉና መሰል ጉዳዮች ላይም ተወያይቷል። አየለ ስራኔ ዝርዝር አለው። ድምጻችን ለቤተ ክርስቲያናችን በሚል ርዕስ በወቅታዊ የቤተ ክርስቲያን ጉዳይ ላይ ያተኮረ ጉባኤ ባሳለፍነው ሳምንት በዓለም አቀፉ የኢትዮጵያ ኦርቶዶክስ ምዕመናን መድረክ አዘጋጅነት ተካሂዷል። በዕለቱ በመጪው ሀገራዊ ምርጫ ምዕመናን ጥያቄ የተሞላበት ጠንካራ ተሳትፎ ማድረግ ቤተ ክርስቲያን ካለባት ውጫዊ ተጽዕኖች አንጻር ወሳኝ መሆኑ ከተዳሰሱ ጉዳዮች መካከል ዋነኛው ነበር። በጉባኤው የዙም ቴክኖሎጂን በመጠቀም ከመላው ዓለም የተውጣጡ ምዕመናን የተገኙ ሲሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከትላንት እስከ ዛሬ እንደ ተቋም የነበራት ተደማጭነት በብፁዕ አቡነ ሕርያቆስ በኢጣሊያ ሀገረ ስብከት ሊቀ ጳጳስ የኢትዮጵያ ወቅታዊ ፖለቲካና የኦርቶዶክሳውያን ሱታፌ በዲያቆን ዶክተር መርሻለኝ እንዲሁም በዶክተር ተክሎ አባተ ሀገራዊ ምርጫና ብቁ ዜጋ በማፍራት ላይ የምዕመናን ድርሻ በሚሉ ርዕሰ ጉዳዮች የመነሻ ሀሳብና ጥናታዊ ጽሑፎች ቀርቧል። በቀረቡት የመነሻ ሀሳቦችና ጥናታዊ ጽሑፎች ዙሪያ ለአቅራቢዎች ጥያቄ ተነስቶ መልስ በመስጠት በወቅታዊ ጉዳይ ላይ ሰፊ ትንተና ሰጥተውበታል። በጉባኤው ቁልፍ ተናጋሪ የነበሩት ብፁዕ አቡነ ሕርያቆስ በተለያዩ መንግስታት ዘመን ቤተ ክርስቲያኗ የደረሰባትን ጥቃት ካሳዩ በኋላ ሀገራዊ የዜግነት ድርሻ ሳይወጡ ስለ ሰማያዊ ሀገር ብቻ ነው የሚጨነቀው የሚለው አመለካከት የተሳሳተ በመሆኑ ኦርቶዶክሳውያን በሀገራቸው ጉዳይ ላይ ንቁ ተሳትፎ እንዲያደርጉ ጥሪ አቅርበዋል። ለቤልሆር ያ የቤልሆር ነው ይሄ እግዚአብሔር ነው እያሉ ለሰይጣን ቦታ ሊለቁለት አይገባም። ፖለቲካ ቆሻሻ ጨዋታ ስለሆነ መራቅ አለብን። ፖለቲካ በእሳት መጫወት ነው፣ ያቃጥለኛል፣ ራቀው። ፖለቲካ ሴራ ነው፣ ስለሆነም ለመንፈሳዊ ሰው አይሆንም። ፖለቲካ ውሸት ስለሆነ ለክርስቲያኖች አይመችም የሚሉት መታረም አለባቸው። ውሸት ከሆነ ውሸትን በእውነት መደምሰስ ማጥፋት የክርስቲያኖች ተልእኮ ነው። ቆሻሻ ከሆነ ቆሻሻን ማጽዳት፣ ማንጻት፣ መቀደስ የቤተ ክርስቲያን ተልእኮ ነው። እሳት ከሆነ ህዝብ በእሳት እየተቃጠለ ፖለቲካ
እሳት የሚያቃጥል እሳት ከሆነ ህዝብ በእሳት እየተለበለበ ዝም ማለት ይጠበቃል እንዴ? እሳቱን ልታበርድለት ይገባል ለዜጎቹ ለህዝቡ። የዳሰሳ ጥናት ካቀረቡት ምሁራን መካከል አንዱ የነበሩት ዶክተር መርሻለኝ ኦርቶዶክሳውያን በፖለቲካዊ ጉዳይ ንቁ ተሳታፊ አለመሆናቸው የጥቃት ተጋላጭነቷን ጨምሮታል ብሏል። ቤተክርስቲያናችን በእምነት ተፈርጃ ትላንት በመደብ ስትገፋ የነበረችው ከዛም አልፎ በሆነ ብሔር ስትገፋ የነበረችው እየተጠራቀመ መጥቶ ዛሬ ኦፊሻሊ በዚህ መንገድ ባዕድ በሀገሯ ባዕድ እንድትሆን ሆናለች ማለት ነው። ሌላኛው ጽሑፍ አቅራቢ ዶክተር ተክሎ አባተ በበኩላቸው በሀገራዊ ምርጫው ኦርቶዶክሳውያን የሀገሪቱን ህጎች አክብረው በመመረጥና መምረጥ የዜግነት መብታቸው መጠቀም እንዳለባቸው ገልጿል። በሀገራችን ህግ ሃይማኖትና ፖለቲካ የተለያዩ እንደመሆናቸው መጠን ቤተክርስቲያን እንደ ተቋም ተልኳ ሰማያዊ በመሆኑ ፖለቲካ ውስጥ እንደማትገባ በእለቱ የተገለጸ ሲሆን ተከታዮቿ ግን በፖለቲካው ዘርፍ በመግባት የወሳኝነት ሚና ሊጫወት ይገባል ሲሉ ብፁዕ አቡነ ሕርያቆስ አባታዊ መልእክታቸውን አስተላልፏል። ቤተክርስቲያን እንደ ተቋም ተልኳ ሌላ ነው። ፖለቲካ ውስጥ አትገባ። ተከታዮቿ ግን በየሙያቸውና በየብቃታቸው በሀገራቸው ጉዳይ የወሳኝነትን ሚና መጫወት የዜግነት ግዴታቸው ነው። ኦርቶዶክሳውያን ኢትዮጵያን ከደም አበላ የሚያድኑ ከስልጣን ጥምና ስግብግብነት የጸዱ አገልጋይ መሪዎች ለመሆን ራሳቸውን ማብቃትና ማዘጋጀት አለባቸው። የጉባኤው አዘጋጅ ዓለም አቀፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን መድረክ በቤተክርስቲያን ጉዳዮች ላይ በመላው ዓለም የሚገኙ ኦርቶዶክሳውያን በአንድነት እንዲቆሙ እየሰራ ያለ የምዕመናን ህብረት ነው። የግቢ ጉባኤያት መንፈሳዊ አገልግሎትን መከታተል የዓለማዊ ትምህርት በጥሩ ሁኔታ ለማጠናቀቅ እንደሚረዳ በከፍተኛ ትምህርት ተቋማት የማዕረግ ተመራቂ ተማሪዎች ተናገሩ። ተማሪዎቹ ከጣቢያችን ጋር በነበራቸው ቆይታ ግቢ ጉባኤያት በስነ ምግባር የታነጹ ወጣቶችን በማፍራት ረገድ ለቅድስት ቤተክርስቲያንና ለሀገር እያበረከተ ያለው ሚና የላቀ መሆኑን አንስቷል። ከተመራቂዎቹ ጋር ቆይታ ያደረገችው ባልደረባችን ኤልሳቤት ፊተ ዝርዝር አላት። በመደበኛ መርሃ ግብር 612 ወንድና 465 ሴት በድምሩ 1077 ተማሪዎችን ለመጀመሪያ ጊዜ ያስመርቋል ወራቤ ዩኒቨርሲቲ። ከነዚህ ተመራቂዎች አንዷ የሆነችው እመቤት ጥፍጡ በተመደበችበት አግሮ ኢኮኖሚ ትምህርት 4 ነጥብ በማምጣት የማዕረግ ተመራቂ ስትሆን የሁለት ወርቅና የሁለት ዋንጫ ተሸላሚ በመሆንም ትምህርቷን አጠናቃለች። ተመራቂ እመቤት በዩኒቨርሲቲ ቆይታዋ ካለማይ ትምህርት ጎን ለጎን በማህበረ ቅዱሳን ግቢ ጉባኤት የሚሰጠውን የኮርስ መርሃ ግብር ተከታትላለች። ወደ እግዚአብሔር ቤት ስትሄጂ ጥሩ መንፈስሽ ይታደሳል። ጥሩ ህሊና ነው የምታገኙ፣ ሰላምን እረፍትን ነው የምታገኙ። ሌላ ቦታ የምትውይ ከሆነ ሌላ ነገር ነው የምትለምጁ፣ ሌላ መጥፎ የሆነ ማለት ነው። እና ወደ ግቢ ጉባኤ መሄድ ሃይማኖትሽን ጠንቀሽ እንድታውቂ ያደርግሻል። ያትም ያለንበት እዛ ወራቤ ዩኒቨርሲቲ ያለበት አካባቢ ትንሽ ይከብዳል እንደምታውቀው ማለት ነው። እና ሌላ ሃይማኖት ስላለው ግቢ ጉባኤ በመከታተልሽ እንደዚህ ጥያቄ ሲያነሱብሽ የተለያዩ አይነት አጸፋ ለመመለስ መልስ ለመመለስ ዝግጁ ትሆኛለሽ አንቺ የምትሄጂ ከሆነ ማለት ነው። ትመላለሽ ከሆነ በቤት ምጽኝ ከሆነ እንደመቤት ጥፍጥ ሁሉ በወሎ ደሴ ካምፓስ በአካውንቲንግ ትምህርት 3.98 በማምጣት የወርቅ ሜዳሊያና የዋንጫ ተሸላሚ የሆነችው ተመራቂ ትዕግስት መኮንን ብዙ ውጣ ውረዶችን በማለፍ ለማዕረግ መብቃቷን ከጣቢያችን ጋር በነበራት ቆይታ የገለጸች ሲሆን ግቢ ጉባኤያት ለሀገርና ለቅድስት ቤተክርስቲያን በስነ ምግባር የታነጹ ወጣቶችን በማፍራት ላይ ይገኛል በማለት ተናግራለች። ህይወታቸውን ስታየው ለራሱ ወንጌል ነው ራሱ ብቻ፣ ህይወታቸው ብቻ ይሰብክሻል። በዛው ህይወት ውስጥ ያሳለፉ ማለት ነው እና ለሀገር ያለው ፋይዳ ስንል ማንኛውም ሰው በሰንበት ትምህርት ቤት ካለፈ ግቢ ጉባኤም ተምሮ ካለፈ መልካም የሆነ ዜጋ ነው የሚፈጠረው። የደሴ ከተማ ዳንዲቦሩ ኮሌጅ የአካውንቲንግ ምሩቁ ዲያቆን አለሙ ኪዳኔ በበኩሉ የግቢ ጉባኤያት መንፈሳዊ አገልግሎት የአስኳላውን ትምህርት በአግባቡ ለመከታተል ይረዳል በማለት ሀሳቡን አካፈለን። ትምህርት ለእኔ በቃ በጠቅላላው ተስፋ በመቁረጥ ውስጥ ሆኜ ነበረ ወደ ኮሌጅ የመጣሁት። ሌላ አማራጭ ስለሌለ ብቻ ነበር ወደ ኮሌጅ የመጣሁት። ነገር ግን ያው ግቢ ጉባኤን ያወቅኩ ጊዜ ለካ ይህም አለ እንዲያልኩ በሁለቱም የሳላቸው ሳይፎኑ
የተባን እንዲህ ከገና እንኳን እንደ አመጣች መራህ ግብር ጀምሩ በተባን ነው ጋር እለሰለት ይሄኛው ትምህርት ያበሳጨኝ ፈተና ወረድ ያለብቀን እዚያ ይሄር ሁሉ ነገር እየረሳሁ እየተጽናናህ እየመጣሁኝ ለመጠንከር ምክንያት ሆነኛ። ተማሪዎች ገለጻ ማህበረ ቅዱሳን ለመቻቸው መልካም እድል በማመስገን በቀጣይ በተማሩበት የሥራ መስክ ቅድስት ቤተክርስቲያንና ሀገርን በታማኝነት ለማገልገል ኃላፊነታቸውን እንደሚወጡ ተናግረዋል። ግቢ ጉባኤ ያገለግላለሁ ያው ለወደፊትም ማለት ነው። ትምህርቴንም አሁንም ብቀጥል በዚሁ ትምህርቴን ማስተሪን ብቀጥል ነው ደስ ይለኛል። በዚሁ አጋጣሚ ማለት ነው እና ከቤተክርስቲያን አልልቅም ከግቢ ጉባኤ አልለይም ያው ሊ በዚሁ አጋጣሚ ቤተክርስቲያን አዙት ግቢ ጉባኤ ሄዱ የሮሮ ደፊትም ለሀገሬ ምንም ዛር ቀለም ሃይማኖት እንኳን ሳልይ ለማገልገል ቤተክርስቲያን በፈረሰው አጥሮ በኩል እንዲቆሙላት ነው የምትፈልገውና እድሉን ባገኙ ምገለገልበትን ቦታ እስካሁን ቆይቼበታለሁኝ ማገልገልን በራስ መገልገል ስለሆነ እንዴ በጣም ችግር ያለበት ቦታ ላይ ቢደርሰይ በተለይ ንስ ባለው አገልግሎት በይበልጥ ከኔ የሚጠበቀው እኔ ማድረግ የምችለውን አገልግሎት ለማገልገል እጥራለሁ። ማህበረ ቅዱሳን ከቅዱስ ሲኖዶስ በተሰጠው ቅና መሰረት ተማሪዎችን በግቢ ጉባኤ ተቀብለው እያስተማረ ሲሆን በዚህም በሺዎች የሚቆጠሩ ተማሪዎችን ለሀገር ለወገን እንዲጠቅሙ በመቅረጽ አስመርቋል። በወራቤ ከተማ ውልባረክ አካባቢ የሚገኘው የደብረ ንድራ ቅዱስ ጊዮርጊስ ቤተክርስቲያን ተመረቀ። የከምባታ ሀዲያና ስልጤ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሪያቆስ በተገኙበት ቤተክርስቲያኑ በቅባ ሜሮን ተባርኮ ተመርቋል። በምረቃ ስነ ስርዓቱ ላይ የተገኙት ብፁዕነታቸው ህንጻ ቤተክርስቲያኑ የአካባቢው ምዕመናን በሃይማኖት እንዲጠነክሩ የሚያበረክተው አስተዋጽኦ ከፍተኛ ነው ብሏል። በተጨማሪም ህንጻ ቤተክርስቲያኑን ያሰሩት የግሸን ደብረ ከርቤ ቅዱስ ዮሴፍ መንፈሳዊ ማህበር ላበረከቱት አስተዋጽኦም አመስግኗል። ህንጻ ቤተክርስቲያኑ ከ1.2 ሚሊዮን ብር በላይ የፈጀ ሲሆን በአምስት ዓመት ጊዜ ውስጥ በአጠናቀቁም በመረቃ ስነ ስርዓቱ ላይ በቀረበው ሪፖርት ተገልጿል። ማህበረ ግሸን ደብረ ከርቤ ቅዱስ ዮሴፍ መንፈሳዊ ማህበር ከተቋቋመ 18 ዓመት የሞላው ሲሆን በተለያየ አካባቢ ህንጻ ቤተክርስቲያን በማነጽ የተለያዩ የበረከት ስራዎችን በመስራት ላይ ይገኛል። በደብረ ሊባኖስ ገዳም የሚገኘው የደብረ አስቦ ዋሻ የድሳስ ትራት ተጠናቀቀ። የዋሻ አባታችን ጻድቁ አቡነ ተክለ ሃይማኖት ለ29 ዓመታት የተጋደሉበት ቦታ መሆኑን ይታወቃል። መረጃውን ያደረሰን የደብረ ነጎድጓድ ቅዱስ ዮሐንስና የመካነ ጎልጎታ ቅዱስ ማርያም ቤተክርስቲያን ፍቅሩ እግዚ ሰንበት ትምህርት ቤት ነው። ዝርዝሩን አሽናፊ ቢሾ እንደሚከተለው ያቀርበዋል። በሰሜን ሸዋ ሰላሌ ሀገረ ስብከት ስር ለሚገኘው የደብረ ሊባኖስ ገዳም መመስረት እንደ ምክንያትነት የሚጠቀሰው ደብረ አስቦ ዋሻ 1000 ዓመታትን ያክል እንዳስቆጠረ ይነገራል። የገዳሙ አገልጋይ መጋቢ ሐዲስ ዮሴፍ ኃይሉ ስለ ቦታው እንዲህ ይናገራሉ። የጠንቆች መሸሸጊያ ነበር። ጻድቁ ግን ይህንን የጠንቆች መሸሸጊያ የነበረውን ቦታ በቅድስና በንጽህና በተጋድሎ የቅዱሳን መላእክት የጻድቃን የመላእክት ማደሪያ መስፈሪያ ቦታ አድርገውታል እና ይሄ ቦታ ብዙ ተጋድሎ ያደረጉበት ቦታ ነው። አባታችን አቡነ ተክለ ሃይማኖትም አምላካችንም ተጋድሏቸውን ተመልክቶ ያ ሁሉ የሐዋርያዊ ተግባር ያደረጉበትን የተጋድሏቸውን መጨረሻ ዋጋ የሰጣቸው በዚህ ቦታ ነው። አባታችን አቡነ ተክለ ሃይማኖት ለኛ ምህረትን ምናገኝበትን ቃል ኪዳን ያሰጡበት ቦታ ነው። ይህ ጥንታዊና ታሪካዊ ዋሻ ከተራራ ስር የሚገኝ በመሆኑ ከጊዜ ብዛት የተነሳ ከላይ የተፈረከሰ የሚወርደው አለት ለጸሎትና ከቦታው በረከት ለማግኘት ወደ ዋሻው በሚሄዱ ምዕመናን ላይ ጉዳት እንዳያደርስ ታስቦ ደረጃውን በጠበቀ መልኩ እንደታደሰ የሚገልጹት መጋቢ ሐዲስ ዮሴፍ ኃይሉ ጻድቁ አባታችን አቡነ ተክለ ሃይማኖት ለ29 ዓመታት የተጋደሉበትን ይህን የተቀደሰ ቦታ ሁላችንም መጠበቅና መንከባከብ ይገባናል ይላሉ። አንጋደል እንኳን ታሪካቸው እንድናቅ ማንነታቸው እንድንገነዘብ ምእመናንም በደንበኛው ቦታቸውን እየተሳለሙ ጸሎት እያደረጉ በረከት እንዲያገኙበት ባጋንንት ታሰሩ እንዲፈቱበት እንዲመቻች በሚል ሐሳብ ያው ብዙ ምእመናን ይሳተፉበት ብዙ ምእመናን በጉልበቱ አንዳንዱ በእውቀቱ አንዳንዱ በገንዘቡ ብዙ ተቆጥሮ ማያልቁ የጻድቁ ወዳጆች የመድኃኔዓለም ወዳጆች ናቸው ይህንን ቦታ ሊያሰሩት የቻሉት። መጋቢ ሐዲስ አክለውም እድሳቱ በ8 ወራት ውስጥ እንደተጠናቀቀ የገለጹ ሲሆን ይህ ቦታ የጻድቁ አቡነ ተክለ ሃይማኖትን አሰረፍኖት የተከተሉ አባቶች የፈሩበት ታላቅ ቦታ ነው በማለት ይናገራሉ።
ልጆቻቸው ነበሩ እና አቡነ ኤልሳ እና አቡነ ፊሊጶስ ሌሎች ቅዱሳን አባቶቻችንን ኢትዮጵያን ያበሯቸውን እዚህ ሆነው ነበር ይመክሩ ነበር ያስተምሩ ነበር በገርላቸው ላይ እንደምናየው ሰዓታት ይቆሙ ነበርና አባታችን አቡነ ተክለ ሃይማኖት ሰዓታት ሲቆሙ በአንድ እጃቸው መቋሚያ በአንድ እጃቸው ጧፍ ይዘው ልጆቻቸውን አይናቸውን ይመለከታቸው ነበር ይላል ከዛ በኋላ ከልጆቻቸው መካከል የማያለክስ ያገኙ እንደሆነ በዛ በአዙት መቋሚያ አግርግራቸውን እየመቱ ዛሬ በፍቃዳችሁ ካላቀሳችሁ ኋላ ዘመን ያለ ፍቃዳችሁ በውዴታ በጋነም ሳትቃጠላላችሁና ስለ ነፍሳችሁ ድነት አልቅሱ ይላሉ ራሳቸው እየተጋደሉ ልጆቻቸውንም ደግሞ ወደ ቅድስና ያመሯቸው ነበር በዚህ የተነሳ ልጆቻቸው እንደ አባታቸው እንደ አቡነ ተክለ ሃይማኖት በቅድስና የሚኖሩ ነበሩ የወጣቶች መንፈሳዊት እንዲጎለበት የመንፈሳዊ ማህበራት አስተዋጽኦ ከፍተኛ ድርሻ እንዳለው ተገለጸ። ከ2000 ዓ.ም ጀምሮ የጥምቀት በዓል ሲከበር ታቦታቱ የሚያርፉበት ቦታና የሚያርፉበት አካባቢ ማሳመር እንደጀመሩ የተናገሩት በደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን አካባቢ የሚገኙ መንፈሳዊ ወጣቶች ማህበር ወጣቶች መንፈሳዊ ህይወታቸው ቀጣይነት እንዲኖረው ለማድረግ ማህበራት መንገዱን ማመቻቸት አለባቸው ሲሉም ተናግሯል። አየለ ስራኒ ዝርዝራለሁ። ባውኑ የወጣቱ ተሳትፎ በጣም ደስ የሚል ነው። ብዙ ማህበራት ተቀላቅለው እንቅስቀሳ የወጣቱ በአጠቃላይ ተክለ ሃይማኖት አጥቢያ ወጣቶች እንዳለ በአደባባይ ብቻ ሳይሆን ጥምቀትን ዙሪያ በማድረግ ጥሩ እንቅስቀሳ እያደረጉ ነበር። ቀለም በመቀባት ባንዲራ በመስቀል ብዙ ነገር እያደረጉ የነበሩ ወጣቶች ነበሩ። በጣም ደስ ይላል። በየአመቱ የጥምቀት በዓል ሲከበር በዓሉን በማጉላት ረገድ የወጣቶች ተሳትፎ ከጊዜ ወደ ጊዜ በከፍተኛ ሁኔታ እየጨመረ መጥቷል። በተለይም ጉልበታቸውን ለእግዚአብሔር በማስገዛት ምንጣፍ ተሸክመው ታቦታቱን የሚያከብሩበት ሂደት አራአይነት ያለውና የሚመሰገን ተግባር ነው። 2000 ዓ.ም አካባቢ በዓሉን የሚገልጹ አልባሳት በመልበስና ባንዲራ በመስቀል መንፈሳዊ የወጣቶች ማህበር መመስረት እንደጀመሩ የሚናገሩት የደብረ አሚን አቡነ ተክለ ሃይማኖት አጥቢያ መንፈሳዊ ወጣቶችና ነዲያን ምርጃ ማህበር ከጊዜ ወደ ጊዜ እያደገ መጥቶ አሁን ላይ በርካታ ማህበራት በስሩ ማቀፍ እንደቻለ ተናግሯል። ጥምቀትን አስመልክቶ የሚሰሯቸው ዲዛይኖች የቤተክርስቲያን ታሪክ መነሻ ያደረጉ ስራዎች መሆናቸውን የማህበሩ የበላይ ጠባቂ የሆኑት አቶ ዘሪሁን ታፈሰ ያስረዳሉ። ስሜ ዘሪሁን ታፈሰ ይባላል። የተክለ ሃይማኖት አጥቢያ ወጣቶች የጥምቀትና የነዳያን ምርጃ መንፈሳዊ ማህበር የማህበሩ የበላይ ጠባቂ ነኝ። በዋናነት ያው ይህን ስራ ስንሰራ ሁሉ ነገር የመጀመሪያ የኛ የማህበሩ ትልቁ ታርጌቱ የቤተክርስቲያን ታሪክ ላይ ነው። ማለት ምዕመኑት እና ወጣቱ የቤተክርስቲያን ታሪክ አብዛኛዎቹን አያውቁትም። ያንን ከማሳወቅ አንግል ነው የመጀመሪያ ስራችን። በሁለተኛ ደረጃ ደግሞ ወጣቱና ምዕመኑ ለቤተክርስቲያን ያላቸውን ታሪክ ወይም ቤተክርስቲያን ውስጥ ያላት አብቷ ምን ይመስላል፣ ስለዚህ ይሄን ነገር በምን እንግለጸው በሚል ያ ፕሮጀክት ስንሰራ ያንን ነው ወደ ስራ የገለጽነው ማለት ነው። የዘንድሮ በዓል ሲከበር የወጣቱ ተሳትፎ ምን ይመስል ነበር ብለን ለማህበሩ አባላት ላነሳንላቸው ጥያቄ ተከታዩን ምላሽ ሰጥተውናል። ወጣቱ ራሱ ቢያንስ በጾም በጸሎት የሰራ ወጣት ያገር ነበር። እየጾሙ ማለት ገናን እየጾመ በብየዳ በሰዓት አይኑ እየተቃጠለ መዝሙር እየዘመረ ማለት ነው። ግን ከውጭ ደግሞ ተች የሚናገሩ ሰዎች ደግሞ አሉ። መዝሙሩ የምንድነው ዝጋ እንዲበል እኛ ከኛ የሚጠበቀውን ብቻ ነው እኛ እንጸባረቅነው። ከዛም በቃ እጅና ጓንት ሆነ መስራት ጀመርን ማለት ነው። እና በወራቶች ውስጥ ፈተናም አለው አዝናኝም አለው ደስ የሚል ነገርም ደግሞ ለመመንም ደግሞ አቅርበናል ማለት ነው። ስራው ቆንጆ ነው። አድካሚም ነበረ። ያው ይጨንቃል፣ ጭንቀት አለው። ያሰብከው ስራ ተሳክቶ ለህዝብ ደስ ያሰኝ ይሆናል የሚለው ነገር ያስጨነቅ ነበር። እግዚአብሔር ይመስገን ተሳክቶ ያው በጥሩ መልኩ አልፏል። የወጣቶቹ ህይወት በመንፈሳዊ ውቀት እንዲጎለብት ቀጣይነት ያለው ስራ ለመስራት የተለያዩ ስራዎችን እየሰሩ መሆናቸውን ገልጸው ወጣቶቹን አንቅቶ ወደ ቤተ ክርስቲያን በማምጣቱ ረገድ መንፈሳዊ ማህበራት የተቀናጀ ስራ ሊሰሩ ይገባል በማለት መልእክታቸውን አስተላልፏል። ጥምቀት ብቻ ሳይሆን ከጥምቀትም በኋላ በሲያኖ ሁሌም ከእናንተ ጋር ጥሪት አድርጋለች፣ ሁሌ ወደ ቤታቸው እንድመጣ ጥሪት አድርጋለች። ስለዚህ ያን ስራ ነው አሁን ጉባኤ ለማዘጋጀት ነው እየጣርን ያለው። ከዚህ በኋላ ማለት ነው ጀምረነዋል። አንድ እርምጃ ሄደናል። ከዛ በኋላ ያ ጉባኤ እንዲቀጥል ነው ከሰንበት ቤት ጋር ሆነን በጋራ ያን ጉባኤ እንዲቀጥል ነው። ኮሚቴ ተዋቅሯል፣ ቅርጽ ይዟል፣ መስመር ይዟል። በቃ ያንን ያሁን ከጥምቀት በኋላ እንዲበተን ሳይሆን ተሰብስቦ መስመርና ቅርጽ እንዲይዝ ራሱ ወጣቱ ጉባኤ እንዲያዘጋጅ ማህበራት ላይ ትልቅ ስራ መሰራት አለበት። ከላይ ያለው ከሰንበት ትምህርት ቤት ጀምሮ ወጣቶችን አልባሌ ቦታ የሚያሳልፉትን ወጣቶች ሰብስቦ የማስተማር እንቅስቃሴው ቢኖር መልካም ነው ላለሁ።
ውጭ ያለህን ህይወት ማለት ውጭ አሁን የምታሳልፍበትን እንትን እዚህ መተክ የሆነ እኔ አሁን ስራ ነበረብኝ በራሴ ማለት ነው። ግን ከገባው በኋላ መውጣት አልቻልኩም። እዚህ ስትገባ የሆነ የሚቀይርህ ነገር አለ ገብቷል። የሆነ በወን የሆነ ነው የምትሰራው። ወጣቱም ያንን ተገንዝቦ መጥቶ ይህንን አገልግሎት ቢሰጥ እሱም ይጠቀማል፣ መንፈሱም እርካታ ያገኛል ብዬ አስባለሁ። ኑ አብረን እንስራ፣ ቤተ ክርስቲያናችንን እናሱባት ነው የምለው። በመጨረሻም ከውጭ ወዳገኘ ነው መረጃ እናልፋለን። በፓኪስታን ከቅርብ ጊዜያት ወዲህ በቁጥር አነስተኛ በሆኑ ክርስቲያኖች ላይ የሐሰት ክሶች እየተበራከቱ መምጣታቸውን ኢንተርናሽናል ክርስቲያን ኮንሰርን አስታወቀ። ባሳለፍነው ሳምንትም ክርስትና እምነት ተከታዮች የሆነችው አንዲት ሐኪም እስልምና ተሳድበሻል በሚል የሐሰት ክስ ቀርቦባታል። አለልኝ ተመስገን ተጨማሪ አለው። ይህች ሴት 30 ዓመት ዕድሜ የሆናት ታቢታ ናዚር ጊል ትባላለች። የክርስትና እምነት ተከታይ ነች። ባለፈው ሳምንት ጥር 20 2013 ዓ ም ሐሙስ ዕለት ነበር በፓኪስታን ካራቺ በሚባል ክፍለ ሀገር ውስጥ ለ9 ተከታታይ ዓመታት በሕክምና በምታገለግልበት ሶብራሽ ተብሎ በሚጠራ የእናቶች ሆስፒታል እስልምናን ተሳድበሻል በሚል የሐሰት ክስ ወደ ፖሊስ ጣቢያ ልትወሰድ የቻለችው። ድርጊቱ በተከሰተበት ክልል የሚገኘው ኢንተርናሽናል ክርስቲያን ኮንሰርን ቅርንጫፍ ጽሕፈት ቤት የላከው መረጃ እንደሚለው በዛው በሶብራጅ የእናቶች ሆስፒታል ውስጥ ስሙ ያልተጠቀሰ የነርሶች ኃላፊ ቀደም ሲል ከሆስፒታሉ ታካሚዎች ጋር ምንም አይነት የገንዘብ ሆነ ሌላ አይነት አላስፈላጊ የጥቅም ግንኙነት የሚያወግዝ መመሪያ ደንብ አውጥታ እንደነበረና ታቢታ ሙስሊም ባልደረባዋን የገንዘብ ጉቦ ከታካሚ ስትቀበል ስላየቻትና ከሆስፒታሉ ታካሚዎች ያለአግባብ የገንዘብ ጉቦ ለምን ትቀበያለች በማለቷ ምክንያት ብቻ ነበር ይህ ሁሉ ውርጅብኝ የመጣባት። ሙስሊም ባልደረባዋ በበኩሏ ጥፋቷን ለመደበቅ ስትል እስልምናን ሰድባለች በማለት በሐሰት ከሳታለች። በማህበራዊ ሚዲያ ላይ የተሰራጨው የምስል ቅጂ እንደሚያሳየው ታቢታ ወደ ፖሊስ ጣቢያ ከመወሰዷ በፊት እዛው በምትሰራበት ሆስፒታል በገመድ አስረዋትና በክፍል ውስጥ ቆልፎባት ጥቃት ሲያደርሱባት እንደነበረ ነው። ይሁን እንጂ ፖሊስ አጠር ያለ ምርመራ በታቢታ ላይ ካደረገ በኋላ ወንጀል መስራቷን የሚያሳይ ምንም አይነት ማስረጃ አላገኘውም በማለት ታቢታን በነፃ እንዳሰናበታት ነው ያገኘነው መረጃ የሚያመለክተው። ይህ በእንዲህ እንዳለ ፖሊስ የደህንነት ጥበቃ ለታቢታና ለቤተሰቧ እንዳደረገላቸውና ጉዳዩን ለመፍታት ጥረት ማድረጉን የኢንተርናሽናል ክርስቲያን ኮንሰርን የመረጃ ምንጭ ያስታወቀ ሲሆን በመቶዎች የሚቆጠሩ ሙስሊም አማጽያን እዛው ፖሊስ ጣቢያ ተሰባስበው ባሰሙት ተቃውሞ ታቢታ ላይ የወንጀል ክስ ሊከፈትባት ችሏል። በፓኪስታን የሐሰት ክስ አሁን በብዛት እየተለመደ እንደመጣና አብዛኛው ማህበረሰብ የክርስትና ጥላቻውን ለመግለጽ የሀገሩን የሕግ ስርዓት በኢፍትሃዊነት ይጠቀምበታል። እንደ አይነቱ ሃይማኖትን መሰረት ያደረገ ጉዳይ አሳሳቢ ከመሆኑም በላይ የህዝብ አመፅ፣ ግድያዎችና የጅምላ ተቃውሞ የማስነሳትም ትልቅ አቅም እንዳለው ነው የተገለጸው። እንደ አውሮፓውያን አቆጣጠር በ1987 በሀገሪቱ የስድብ ህጎች ውስጥ ክፍል 295 ቢ እና 295 ሲ የሚባል የህግ ስርዓት በመካተቱ ምክንያት ሃይማኖትን ያማከሉ የስድብ ክሶች ቁጥር በከፍተኛ ደረጃ ጨምሯል። ከ1987 እስከ 2017 ባለው ጊዜ ውስጥም በፓኪስታን 1534 ግለሰቦች በስድብ ወንጀል ተከሰው ነበር። ከ1534 ውስጥ 829 ክሶች ወይም 54 በመቶ በቁጥር አነስተኛ ተከታይ ባላቸው ሃይማኖቶች ላይ የቀረቡ ናቸው። ከፓኪስታን አጠቃላይ የህዝብ ቁጥር 1.6 በመቶ የሚሆኑት ክርስቲያኖች ብቻ ሲሆኑ በክርስቲያኖች ላይ የተከሰቱት 238 ክሶች ወይንም 15 በመቶ ህጋዊ መሰረት ያላቸው አይደሉም። በኢንተርናሽናል ክርስቲያን ኮንሰርን የደቡብ እስያ ስራ አስኪያጅ የሆኑት ዊሊያም ስታርክ በበኩላቸው እኛ እዚህ የዓለም አቀፍ ክርስቲያን ኮንሰርን ድርጅት ሰራተኞች በታቢታ ናዚር ጊል ላይ የቀረበውን የሐሰት ክስ እናወግዛለን። በፓኪስታን ውስጥ ይህ አይነት የስድብ ክሶች ሐሰተኛ ቢሆኑም እንኳን የተከሳሾችን ህይወት በዘላቂነት ያበላሻሉ። የፓኪስታን ባለስልጣናት ይህንን የሐሰት ክስ በጥልቀትና በፍትሐዊነት እንዲመረምሩና ሐሰተኛውን ከሳሽ ለፍርድ እንዲያቀርቡ ጥሪ እናቀርባለን። የፓኪስታን የስድብ ህጎች ካሁን በኋላ ግላዊ የአመፅ ፍላጎት እንዲሟሉ ወይም ሃይማኖታዊ ጥላቻን እንዲቀሰቅሱ መፍቀድ የለባቸውም። ብዙውን ጊዜ እነዚህ ህጎች ሃይማኖትን መሰረት ያደረገ አመፅ ለማስነሳት በሚፈልጉ አክራሪዎች እጅ ያሉ መሳሪያዎች ናቸው በማለት መልእክታቸውን ቋጭተዋል። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ዜና ተዋሕዶ የተመለከታችሁትን ይመስል ነበረ። ከቀሪው የሰንበት ሙያ መርሃ ግብሮቻችን ጋር በጋራ ቆይታ እንድታደርጉ እየጋበዝኩ በዚሁ እሰናበታለሁ። ቆየን።